ببين عطايو ناتشو اوبر بني سرع ناتا دكور عالفلك دولا لناتا بكين اوكر سلام سلام ودي كيرا ريكشن بيسب تكتوش اندي ناچون يالو زبير مسكن زاري دغمو رياكت من ادرغو انغدي ميوزيك فيديو لي هونال انغدي ايه ميوزيك فيديو كفات سلمني نو ميلو انغدي ريسو سواك اي اف جي اتش اي جي نا كي ناچو يزفنوت للشانل واديس كهونو لايك شير سبسكرايب بمادرك شانل نبرتاتو قطتا ود فيديو دي فيديو كتلقق انغدي زتاي كان هونوتال 7.1 كي 7100 سو ايتوتال انغدي 455 لايك انا استي تراتونا ب 720 اسكا توكي على ترات استي بتوكي نادرقوالن اش ب 4K نادرقوالن اسكا 4K درس ترات هالو انغدي هي فيديو سواي دي ديمو فري اي جون ስለምኔ ምን ያደርጋል ከኔ ዲቆምን ከጎኔ አላየውም ባይኔ ይሄ ይሄ ብዬ እናገረው የለ እኔ መፈልገው ከልቤ ላይ ካለ ዘንዴ ወርቅ ነው ጥራቱ ግን ይሄ ነው ምን እሺ ሳክስ ነው እንዴ እንደዚህ ተባለው እስከ 4K እንትኑ ላይ አስቀምጧል ግን በስልክ የተቀረጸ ነው ይመስለው ማለት ነው ቪዲዮ እና ምንድነው የተፈጠረ ያለው ነገር እዚህ ጋር ማለት ነው ቫይቡ ምን አንተ መጭቶኛል ግን ጥራቱ ፍቅር የሞላበት ዝምባልኩኝ ቁጥር ብዙም ሰማበት በዝምታይ ውስጥ አራሴ ማውቀበት አራሴ ማወቄ ማሳብ ተልኬ ኢፌክቱ አሪፍ ነው የነገናው አራሴ ማወቄ እንዴ ዚጋ ቦተል ብላክ ሌብል ምናምን ሌላ ታሪክ ውስጥ ስንት አመታችሁ ነው እኮ ነው እንዳለ ፈላናችሁ እኮ ግን የሌለ አራደጋጉት አራሴ ተግሙኛል ዛሬን የኖርኩ የነገ ታውቁኛል ከራሴ አልፌ ለሰው ተርፋለሁ ችግሮቼን በዘዴ አልፋለሁ ቻገር ግን ወዴት እየሄደሽ ነው ግሬን አልፌ ሳገኘ ከንሲ ሳይ ከና ከና ብዬ እያየው ወደ ላይ እያመሰገንኩኝ ያለውን በሰማይ በቃ ላይ የምገኝ ግጥሙ ቆይ ምንድን ነው እኔ እኮ እስካሁን ምንም የሆነ ምንድን ነው እንደዚህ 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 ምን አንድ ነነነነነነ የሆነ አንድ አይነት ፍል ሆነብኝ አይ ዶንት ኖ ጀስት እኔ ምን እንደሆነ አላውቅም ትንሽ ቀየር ብታደርጉ ታሪፍ ነበረ ፍልሆን ማለት ነው የሆነ እና ቢቱም አንድ አይነት ነው እስካሁን ከጀመረ ጀምሮ አንድ አይነት ነው እስቲ ግጥሙ ራሱ ዮኒ ሰሞት ነገር የለም ብቻ እስቲ ግጥሙን ለመስማት ለሞከር እሺ እያመሰገንኩኝ ያለውን በሰማይ እሺ በቃ ላይ የምገኝ ዱንክ እንደብርቱ ጊዜ ልጠቀም አሁን በሰዓቱ መከራም አልፈራው ሁሌ የምንቀው ሽንፈቴ ሲመጣ የምተናነቀው I'm limber, for ready to go for You can look at you linger You can hear me, you can diss me, I don't care Tabe bein ata yu na chu awur Bani zara anata dukur Yeah, yeah Ichi manat, limber creep me tibbalu na mesere Ichi on tam echi tanya rich Yo nega bachi bet filo min an rasu arifino Dimtu amma arifino Gitemu bizu meylem gen Yo na change arago filo nu maritino ሁሌም ነው ሽንፈቴ ሲመጣ የምተናነቀው አው አም ሊምበር ፎር ሬድ ቱ ጎ ፎር ዩ ጋት ቱ ሊንገር ዩ ጋት ሂር ሚ ዩ ካን ዲስ ቢ አይ ዶንት ኬር ተበበይን አታዩና ቹ ወር በኔ ሰራ አንተ ድኩር አልፈልግ ዱላ ለናንተ በቂ ነው ኢላማ ጄ አማ ጄ አይገጥማ ምጭ ትንሽ ትሻላለች አልፈልግ ዱላ በቂ ነው ለናንተ ምክር ፋክ ላይፍ በቃ በሚክር ብቻ ገላችኋለሁ ዱላ ያስፈልግም ጭውብዩ ከተል በብስ በፍቅር ካልፈለክ ጀማው ይመጣል ብክር አይፈልግ ሊምበርገር ግር አይ እሺ ጆና እንደገና ይስቃሉ እኔ ሲያይ ታላቱ ነው ይፈራሉ ከጀርበይ ጆና ፍቻው እሺ ፍሶኔ አናውራ ትባርቻ ሊሰራ አልረዳም ከሰገራ ሰምሩ ተቀን መባቱ ይረጋዋል እንዴ እዚህ ጋር ቁጭ ብዩ መጣ በቃ ህፃን ቢሮ ታይቀድምም አባቱን ማን ነው ህፃን ማን ነው አባት የሚለውን ነገር ለጁ እንጂ መጀመሪያ እሺ አለን
እንደዚህ ነው ቦታ ገባችሁ አይደል በዚህ ዲሚያችሁ እንደገና አጻን ቢሮ ጣይቀድም ማባቱ ጀመርኩት አይደለም በቀና ለሰራ ነው ልጅ ተውለት ስለሰ ያቀኛል አስከፍቼው እንዴት ይረሳኛል አትጀምር ከኔ ጋር ፉገራ ወይ ስለ እንደገባ ገራ አንዴ ነው ቦታ የሴሚሲ አካባቢ ነው መሰለኝ ቦታው ማለት ነው ካልተሳሳትኩኝ ሴሚሲ ሶስ ቦታ ማ ሴሚሲ ነው ተቀረጹ ሰፈር የሆነ ውሻ ይዘው ምናልና ሲምፕል ነው ክሊፑ ቀለል ያለ ነው ግን ምንድነው አሁን ከዚህ ክሊፕ ይደበረኝ ፍሎ አንድ አይነት ሆነብኝ ከመጀመሪያው እስከ መጨረሻው ማለት ነው እና ቢቱም አንድ አይነት ሆነብኝ መሃል ላይ እንደውም ትንሽ እንተና ሊምበር ክሊፕ የሚባለው ትንሽ ቫይቡን ቀየር አደረገችው እንጂ አንድ አይነት ነበር ሁሉም ማለት ነው እና ቀረጻው ደግሞ የሆነ ኢፌክት አጨማመራቸው እና ትንሽ አሪፍ ነው ግን የሆነ በ4K ምናምን ብለው እንደጠበቅኩት አይደለም የሆነ በስልክ ነገር መሰለኝ የሆነ ሰዓት ደግሞ ማለት እዚህ ጋር ሲያዩ እስከ 4K ያለው ስከፍተው ደግሞ እንደምታዩት በ4K ነው የከፈትኩት ግን እኔ እንጃ አይመስልም በ4K ተቀረጸ ቢሆን በካሜራ የተቀረጸ አይመስልም እና ለዚህ ክሊፕ እንግዲህ እንዳለ ግምገማ ስንሰጥ ከ10 ስንት እንሰጠዋለን 4.5 ሰጥቻለሁ እኔ እናንተ ስንት እንደምትሰጡት ደግሞ ኮሜንት ላይ አስቀምጡልኝ እናንተን ሐሳብ ለዛሬ ነበርን ቪዲዮ ይሄንን ይመስላል እንግዲህ ዘና ፈታ እንደላችሁ ተስፋ አድርጋለሁ ለቻናሉ አዲስ ከሆነ አሁንም ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ በቀጣይ እስከምንገናኝ ድረስ ይመቻችሁ